ማስወረድ ፈልጋለሁ ስል እሱ ግን ነው አታስወርጂ ሽማግሌ ልካለው በዚያን ሰዓት ምን እንደሆነ እንኳን እሷ ጋቀርቱ ማንንም ጋህዳለው ላይፍ ግራሉ አሸም ትክክለኛ አልነበርኩም ሁላችንም ኃጢያተኞች ነን የሁላችንም ኃጢያት ግንባራችን ላይ እኮ ቢጻፍ ማንንም ከማንንም ፊት ለፊት ቆሞ አያወራም ነበር ግን ሰኩ በተንኮል ነው የመጣችሁ ግን ከሄድን ጥሩ አይደለም እንዴ እስተዛሬ ቆይታ አሁን ሲያገባ ምን እንደዚህ አሩሯጣት እቺ በግሯ ሳተር ነው ገና ድክ ድክ እንዳለች ነው በዚያ እንዴ ባንዲ ነው ቁርጥ ያርኩት ቁርጥ እርምጃ መውሰድ ሰላም እንዴት ናችሁ ውድ የጀምክ ኢንስፓይሪንግ ቤተሰቦች እግዚአብሔር ይመስገን እኔ በጣም ደህና ነኝ ጉንፋን ይዞናል እኔ መማጊም አቀርኩት ወዴት እሺ ሰላም ባቻ እንዴት ናችሁ ሰላም ናችሁ እንደምን ዋላችሁ ደህና ሰነበታችሁ ደህና ናችሁ ወይ እንዴት ናችሁ ብርዱስ ክረምቱ እንዴት ነው ደህና ናችሁ ጠፋን ይውትላችሁ ደህና ናችሁ እንደምን ናችሁ አው ጠፋን እንግዲህ ጋይስ ባለፈው እንዳያችሁት የሆነች ሱቅ ለመክፈት ያሰብኩኝ ነበርና እሱ ቢዚ ያደረገኝና የምር ጠፋል ማየም ጠፋች ጠፋል ማረም ለፈቀሽ አላወቀሽ ቆየንኩ ምጣይ ጠፋል እናኮ ማለት የምትፈልጉ ነገር ካለንም ሰላም ባቸው በደንብ አርሱ እግዚአብሔር ይመስገን ደህና ነኝ እናንተ እንዴት ናችሁ ደህና ናችሁ ወይ ስራ ትምህርት ቋዝግ ነው ያው ስራ ውሎ እንዴት ነው እንግዲህ እንዳፈርዱብን ብርድ በጣም አለ እና ለዛ ነው እንደዚህ ሆነን የመጣነው እና እንግዲህ ዛሬ መጣነው ባንድ ወቅት ስንት ልብስ እንደለበስኩት ተመልከቱ እኔ ይሻላል እኔ ይሄንን ብቻ ነው የለበስኩት እኔ በጣም ግን ሻሽ ምናምን አድርጌ ይበርዳል ቲቪን ታዩና አንዴ እናውራቸው ጆሚክ ኢንስፓየር ጀሚ እንግዲህ ዛሬ የመጣንበት ትልቁ ምክንያት እከን ተቀልሻም እከደክን ወንችለት በብልጣታና በጉልበት ሚለው በተከታታይ የቤቶች ድራማ ላይ የምናቀው ከደከ እከ ወይንም ደግሞ ንብረት ገላው እና የበፊት ባለቤቱ ሳቶን የልጆቹናት የልጆቹና ወይንም ደግሞ ይፍቅር ጓደኛው የነበረ ሴት እንግዲህ በጣም ትልቁ ዝግብ ተነስቶ ነበርና ስለዚህ ጉዳይ ቀደም ብዬ ሀሳብ መስጠት ፈልጌ ነበር ግን ወይኔ ቅርታ ጉንፋን ሲይዘኝ አይኔ ያለቅሳልና ይቀርባሉኝ እንግዲህ ወደ ነገር ከመሰልኩኝ እና ሀሳብ መስጠት ፈልጌ ነበር ግን ጧት ወጥቼ ማታንም ገባው ቪዲዮ ለመስራት በፍጹም አልተመቸኝም ዛሬም እርሜን ባርፍ ትላላችሁ መብራት ጠፍቶ ነው ያለው ሰራለን ብለን ነበር መብራት ጠፋ ነው መብራት ጠፍቶ ነው ያለውና እና ስለዚህ ሀሳብ መስጠት ፈልገን ነበር እና ማየ ማን ደጋፊ ነሽ እኔም የሱ ነኝ የሱ ነሽ ኦኬ እንደዚህ ይላል እንግዲህ ያው እንዳየነው እሷም ባይዘው የሷን አንድ ሰዓት ከ10 ደቂቃ ወይንም ደሞ ካንዲ ሳበለ ኢንተርቪው አንሳይ ነበር ቀደም እየሰማሽኝ ከነበረ ሙሉ ኢንተርቪው አንሳይ ነበር የምታወራበት መንገድ የቃላት አገላለጿ ለኔ አልተመቸኝም ማለት ምን አይነት ሴት እንደሆነች ምንድነው ሰው በሚናገረው ይለካል ይባላል አይደል ማይ ስታወራ ያላት እራሷም ተናግራለች እኔም እንደምታየኝ አይደለሁም ምናምን ብላ ተናግራለች ኢንተርቪው ላይ ራሱ እና ምን ተፈጠረ መሰለሽ ማይ ሙሉን ሳስረዳሽ አንዴ እከ እሷን የሚያቀፍ እሷ የሱ እህት ጓደኛ ነበረች ከእህቱ ጋር አንድ ካፌ ውስጥ ነው የሚሰሩት ኦኬ ሳራ እንደተናገረችው ከሆነ ጓደኛሞች ነበሩ ከዛ እሷ ደግሞ ጓደኛዋ ቤትና ምን ስትሄድ ከየሷ ወንድም ነው ይተዋወቃሉ በዚያ ነው የተዋወቁ በዛ ነው ትውቃቸው ከዛ ይተዋወቃሉ እንደማንኛውም ሰው እንግዲህ ስትቀራረብ ስትላመጂ ፍቅር ግንኙነት ትጀምራለሽ ሶ የመጀመሪያ ግንኙነታቸው እንደዛ ነበር ግን እንደዛም ሆኖ መልካምና ጥሩ የሚባል ፍቅር ግንኙነት አልነበራቸው እሷም ተናግራለች ዛሬ እንሰደደባለን ነገ አንድ ላይ እንሆናለን እንሰደደብ እንቦጫጭቅ ምን እንልና ነገ ደግሞ መልሰን አንድ ላይ እንሆናለን ብላለች ያ ለኔ መልካም የሆነ ፍቅር ግንኙነት አይደለም አራ አይደለም በመጀመሪያ ማለት ብዙ ጊዜ እኔ ሐሳቤን ገልጻለሁ ለምሳሌ ማይባል ፈልታ እና ሮዚ እንደምብሬን ወሰደችብኝና ያለችው ልጅ
እሷ ብሩ ሰደብኝና ስ ፕራንክ ነው ብያቸው መጣሁ ፕራንክ ነው ፕራንክ የሆነበት ምክንያት እንደዚህ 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 ነው እንዴ እኔ አሁን ገኒ ብር ብትወስድብኝ አንቺ የገኒን እና ተጠቂልኛለሽ ሄደሽ እንጂ እኔ ሚዲያ ላይ ወጥቼ ገኒ ብሩ ሰደችብኝላል መጀመሪያ በቤተሰብ ምናምን መፍታት ባለብን ነገር እንፈታዋለን ስለዚህ መጥቼ ፕራንክ ነው ስላቸው አብዛኞቹ ኮሜንት ላይ ዝምበይ ይሄ ለዩቲዩብ ሽቀላ ነው ምናምን ያሉት ማለት ነው አብዛኞቹ ከዛ ግን ከራሳቸው አንደበት ሰማችሁ ማን ነው ያ ናታንና ረሙ ያሉትን የቪዲዮን አሰራር ሁሉ ለቀዋል ስለዚህ ሰዎች ፕሊስ የሆነ ነገር ስንል ስናወራ አንድ ሰው ታዋቂ ስለሆነ ብቻ መታመን የለበትም የሆነ ታዋቂን ሰው ዲፌንድ ለማድረግ የሆነ ሰው መጥቶ ሲናገር ሁሉ ነገር መቀበል አለብን በያላስብም ራሳችን ዞር ዞር ይያለን እንዴት ሊሆን ይችላል ይሄ ነገር ይያለን ብናይ መልካም ነውና እና ግንኙነታቸው እንደዛ ነበር ከዛ አረገዘች እሷ ስታረግዝ የመጀመሪያ ልጅ እሷ ምን አለች ማስወረድ ፈልጋለሁ አለች ማለት ነው ኦኬ ማስወረድ ፈልጋለሁ ስትል እሱ ግን ነው አታስወርጂ ሽማግሌ ልካለው ስራሽን ግን ልቀቂ አላት ምክንያቱም እሱ ታዋቂ አርቲስት ነው ነገ ከሷ ጋር ልጅ ሊኖረው ነው ትዳር ሊመሰርት ነው ስለዚህ ስራሽን ልቀቂ ሲላት እሷ ደግሞ ስራ ፉንገ የለውም ብዬ ምናምን ነገር አለች እናቴን ማስተዳደርበት ነው አለች አንድ ሰው ስራሽን ልቀቂ ሲል በባዶ ቤት ሊያስቀምጠን አይደለም ስራሽን ልቀቂ የሚለው እንደኔ ያዘጋጀላት ነገር ይኖራል ግን እንደሚመስለኝ በትልቁ የጸባይ ልዩነት ያላቸው ይመስለኛል መጀመሪያው ነው ሁለቱ ማይግባቡበት በጣም ትልቅ የሆነ የጸባይ ልዩነት ካለን እንዴትም ካንደ ሰው ጋር ልንግባባ አንችልም ከዛ አለቀም ስትለው ስራሽን ካለቀክ ሽማግሌ አለከም ይላታል አትላካለች ቀረ ሽማግሌ መላኩ ከዛ እስከ መካሰስ ድረስ ደረሱ ሄዳ ከሳው የህፃናትና የሴቶች መብት ጠባቂ ማረጉን ያሳጣችሁ እኮ ታዲያ እሷ ነው ከመጀመሪያው ነብሱ ጥፋት አለ እሱ ጥፋት የለበት እሱ በስነ ስርዓት ልጁን አምኖ እንደዚህ አልኩ እንደዚህ ሆንኩት አለች ሽማግሌ ልካለው ስራሽ ልቀቂታለ እሺ ብላ ተቀበለ በቃ እንዴ እና ሁሌም የሆነ ነገር ስናወራ አዋካቹ ሴት ስለሆነን ብቻ ለሴት መደገፍ አለብን ማለት አይደለም እንዴ ነው እኔም ሴት አይደለሽ ይሉሻል መጥተ ከስር ሴት አይደለሽ እንደዚህ ነሽ እኮ ነግበኔ ነው ነግበኔ ሊሆን ይችላል ግን እኔ በአንድ ማራለሁ በቀመኑኝ በአንድ ማራለሁ እኔ ተከፈ ያ ነው ትልቁ ነገር ያ ነው እሺ ተካሰሱ እዛ ሁሉ ነገር ውስጥ ገባ እሱ የነበረበትን ላይፍ ነግሮናል እኔ ባደረብኝ መጥፎ መንፈስ ስሜቴን መግታት አልችልም ነበር ብዙ ሴቶች ጋር እሄድ ነበር ብሏል ወንድ ልጅ ደግሞ የማያውቃት ሴት ጋር ከመሄድ ወደደሽም አልወደደሽም አንድ ሴት ጋር ተመላልሶ ቢሄድ ይሻለዋል በቃ ይሄ የተፈጠራችን ልዩነት ነው ሜቢ እሷ ስለምትወደው ይሆናል ሲጠራት መትሄደው ወይንም እሷ መትደውልለት እሱ ግን ወደዳትም አልወደዳትም ከተለያየ ሴት ጋር መተኛቱ ማይቀር ከሆነ እሷ ጋር ይሄዳል ምክንያቱም ኦሬዲ አንድ ልጅም ስላለው ከሷ አንድ ልጅም ስላለው አዎ ይሄዳል እንደኔ ግን መጠንቀቅ ነበረባት መጠንቀቅና እንቢ ኖ ማለት የነበረባት እሷ ናት ጎበዝ ኮስታራ መሆን ያለበት በአንድ ልጅ ያን ያህል ጦርነት ክስ ቦታ ሁሉ ተሄዱ ባንድ ልጅ ጦርነት ሁሉ ተተከፈተ ለሁለተኛው ድጋሚ እንዳይፈጠር ማድረግ ነበረባት እሱ ተናግሯል በጣም በብዙ ኢንተርቪውስ ከካሌብ ጋር በነበረው ኢንተርቪው ከዚህ በፊት በሰይፉ ፋንታሁን በነበረው ኢንተርቪው እኔ ዘማዊ ነኝ ስለ ላይፌ ምንም የማወራው ነገር የለም ሰው ከኔ ላይፌ የሚማርበት ነገር የለም እግዚአብሔር ቀይሮልኝ መልካም ሴት ባገኝ በእግዚአብሔር መንገድ ሄጄ ጥሩ ኑሮ መመስረት ፈልጋለሁ ብሏል እሱ ተናግሯል እሷ ግን እኔም ከነዛ ሴቶች ጋር መመደቤ በጣም አሳስቦኛል ነው ያለችው እንደኔ ቆይሽ ማጊ የሆነ ጥያቄ ልጠይቅሽ እሱ ሲያገባ እሷን መጠየቅ አለበት ብለሽ ታስቢያለሽ እንዴ ምን ጠይቃል ይጠይቃል ምክንያቱም ፍቅር የለውም እኮ ፍቅር የለውም ከሷ ጋር ተናግሯል በስተት መጣች ደሞም በስተቱናም ደሞ ሽማግሌ ልካለው ስራሽን ልቀቂታለ አይሆንም ማሻፈሬን ታለች ናቲ ትራሱ ልካ አይደል እንዴ ለምን አንደኛ ሁለተኛ ደግሞ እሺ ተባለና ሁለተኛ ልጅ አረገዘች ስታረግዝ ኖን ሬዲ አይደለሁም አልፈለገም እነዛ ልጆች እንዲወለዱ አልፈለገም እሷ ግን እንቢ ብላ ወለደች እዚህ ጋር እንደውም ይቅርታ አድርጉልኝና ለኔ ልጅ ማለት በሁለቱ ሴት ከሆንኩኝ ማለት ልጅን ሚዛው ነኝ አንዴማ ይልንገርሽ ነኝ ልጅ ሚዛው ነኝ ለምሳሌ ሴት ነሽ ሰው ነሽ ታደርጋለሽ ምናምን ከሆነ ሰው ጋር አድርገሽ
እኔ አረጋስኳ አባትስ ከሆነ ድረስ የሱ ፍላጎት ግዴታ መጠየቅ አለበት እሱ አልፈልግም ካለ እኔ ደግሞ ኖ ፈልጋለሁ ብዬ ኮለርኩኝ ሐላፊነቱ የኔ ብቻ ነው ማለት ነው ምክንያቱም ሶረደ አልፈልግም ብሎ ተናግሯል ልጅ ማወለድ ያለበት በሁለታችንም ፍላጎት ነው ስለዚህ እሱ ኖ ካለ እኔ ደግሞ ፈልጋለሁ ካልኩኝ ኮለርኩም ባለ እነዛ ልጆች ሐላፊነታቸው ሊሆን የሚገባው የኔ ነው በቃ እሱ ተናግሯል አልፈልግም ስላለ ግን እንደዛም ሆኖ አልካደም በኋላ 10 ሺህ ብር ለሶስቱ ልጆች በጣም እግዚአብሔር ይስጠው እናት ጌታን ነው ማለት አንድ አንድ ሴት ነሽ ወንድ ነሽ የሚሉት ነገር ተውትና በሐቅ መፍረድ እንልመድኛ ኢትዮጵያኖች ማንንም ዩቲዩበር ብር ስለፈለገ እህቱ ተናገረ እሷ እህት ተናገረች እንደዚያ አለ ሁሉም ነገር ፌክ ነው በቃ እና በልጁ ፍርድ የለም እንደው እግዚአብሔር ልጅ ጥሩ ነው ጠጋ ነው ይወለድ ሙሉ ጤነኛ ልጅ መስጠቱ እግዚአብሔር የተመሰገነ ይሁን አሜን በጣም በጣም ሲቀጥል በጣም የገረመኝ ነገር ምን አለች ለልጆቹ ሞራል አይጠነቀቅም ወይ ማለት እንደዚህ አውጥቶ ሲያወራ ለልጆቹ ሞራል አይጠነቀቅም ወይ አለች ለልጆቹ ሞራል ያልተጠነቀቀችው እንደኔ ሷናት ሷናት ወጣ ሚዲያ ላይ ይደውልልኛል سنፈላለግ እንገናኛለን ያው የተለመደው ማንንም ሰው እንደማያደርገው አድርጌ ለያያለው ማለት እኔ ያሳፈረኛል አም ሶሪ ሲጀመር ሴት ሆና ከሆነ ሰገተ ገነንቺ እመለሳለሁ ብሎ ማውራት ራሱ ያሳፈራል ያሳፈራል እናታቹ ምን አይነት ሌላ ስራ ያላት ነው የምትመስለው ሁላ አይደል ይሁን ሌላ ነገር ነው የሚመስለው ጌታ ብር የብር ሰው ናት የመጨረሻ እንትም የብር ሰው ናት ጥሩ አይደል እግዚአብሔር በዚያን ሰዓት ምን እንደሆነ እንኳን እሷ ጋቀርቱ ማንንም ጋህዳለሁ ላይፍ ግን አልዋሸም ትክክለኛ አልነበርኩም አሁን ደግሞ ያን ሁሉ ወደ ኋላ ትቼ ወደ እግዚአብሔር ተመልሼ አግብቻለሁ በስነ ስርዓት ተዳሪን ይጃለሁ ብሏል እግዚአብሔር የተመሰገነ ይሁን እንኳን ልቦናውን መለሰልኝ እዛ ላይ ደስ ያለኝ ነገር ደግሞ አልዋሻትም ለዚች ነው አምስቱ ግን አስባችሁታል ኢንኬዝ ዋሽቷት ቢሆን ኖሮስ እሷ ይሄን እውነተኛ ማንነቱን አልተናገረም ብላ ይሄንን ህይወቱን ልታደበላልቅ ነበር የመጣችው ግን ፈጣሪ ሁሌም ለኛ ያዘጋጀልን የተባረከ ከሆነ የተባረከ ነው አለቀ ነገሩ አልዋሻትም እውነቱን ነው የተናገረው ስለዚህ ትዳሩ ይቀጥላል ይሄን ዋሽቷት ቢሆንስ ልጆች የሉኝም ብሎ ነግሯት ቢሆንስ አያችሁ እሷኩ በተንኮል ነው የመጣችው ግን ከሄደ ጥሩ አይደለም እንዴ እስተዛሬ ቆይታ አሁን ሲያገባ ምን እንደዚህ ያሩሯጣት ልጆቹን እኮ አልካደም ተቀበሉዋል እየረዳ በወር 10000 ብር ያገዛዝ ነው እየረዳ ነው ደግሞ ልብስ ምንም ያደረኩኝ ነው አልካልኩም ልጆችን እንኳንም በሽታ አልሆነም እንኳን ቢሰጠኝ ብሎ ነው የተቀበለ እግዚአብሔር እንደውም ተጥሩ ሰጥቶሻል እንጂ ሌላ ቢሆን እንደውም አላውቅልሽ ማለትም ይችል ነበር እንዴ በጣም ይችላል ነገርኳችሁ እኮ እሱ ነው ያለ የተወለደ ልጅ ከሆነ ሐላፊነቱ የሷ ብቻ ነው ሊሆን የሚገባው አዎ እና በሰው ባንድ ይማራል መጀመሪያ ያች በስተት ሆነች እግዚአብሔር ተመሰገነ ይሁን አደገች ተወለደ በድጋሚው ያን ያህል ጦርነት ገብቶ ደሞ ሲደውልላት ይሁን ደውላም ይሁን ያግኛት መጠንቀቅ አለበት ማርገዝም የለባትም ልጆቹ እንኳን ተወለዱ አው እግዚአብሔር አሁንም ልጆቹን ያሳድግልህ ላንቺም ያሳድጉልሽ ግልቦና አይስጥ እንደፈጣሪ እንደዚህ አይባልም እንዴ የመጣ ሌላ ወንድ ቢሆን እንደውም አይቀበላትም ነበር እሱ እግዚአብሔር ይመስገን ማርያም ነው የእውነት እና ደግሞ በቃ ሁሌም የሆነ የሰውን ነገር ለማደናፈቅ ብለን ባንመጣ በጣም መልካም ነገር ነው እንደኔ ሁሌም የራሳችንን ኑሮ ብንኖር በቃ አብረን የመኖር ሐሳብ የለንም ብላለች ለምሳሌ ልንገራችሁ ኢንተርቪው ላይ ብላለች አው ኢንተርቪው ላይ ቀን ሳይ ነበርው አንድም ቀን አብሮ ስለመኖር አልተናናቀም እንገናኛለን በቃ መደረግ ያለበት ነገር ተደርጎ እንለያያለን ስለዚህ ሷም ለስሜቷ ነበር እሱ ጋርም ተደው እሱም ለስሜቱ ነበር መሄደው የሚያገናኛቸው አንድና አንድ ነገር ስሜት ነበር ስለዚህ እዚህ ጋር ሲያገባ ለሷ ተቆርቆሮ እዚህ ጋር በነጋተው መጥቶ የሆነ ሚዲያ ላይ ስሜ ማጥፋት ዘመቻ መከፈት አልነበረባት አብራው ለመኖር ማታስብ ከሆነ ይሁን የልጆቹን መብት የጣሰች እሷ አው እነት ነው መብት እነት አው በትክክል አራም የልጆቹን መብት የጣሰች እሷ ናት እንዴው ማደባባይ ማውጣት የለባትም ነበር አልነበረባትም ሲቀጥል ጉዳቱም ለሷ ነው አልገባትም መርቃ ማታስብ ሰው ናት እሷን ስሙ ጣፍቶ ነገ የትኛውም የፊልም ፕሮዳክሽን አላሰራ ቢለው የድራማ ፕሮዳክሽን አላሰራ ቢለው ለልጆቹ የሚሰጠው ብር ያጣል የዛኔ የሷም እህሉሃ ወንም የምትበላው ለልጆቹ ያለች
እሷም አብረይ የምትቋደሰው ብር አለቀ ማለት ነው። የለም እሱ ነው እኮ እግዚአብሔር ይስጠው ይሄን ያህል ብር እየሰጠ ለቤቴ ሌላ አሁን ማን ይሰጣል በአሁን ሰዓት? እውነቴን ነው ማርያም ሱኮ እናቴ ድም ያሳዝነኛል። ብርድ ላይ ቆሞ እናቴ መከራውን አይቶ እና በጣም ያሳዝነኝ ማርያም። እንዴ አልካደም ልጆች አይደሉም አላለ በስነ ስርዓቱ ነው የተቀበላት። እና ጥሩ አይደለም እንደዚህ። እንዲያውም ማፈር ያለባት እሷ ናት። የመጀመሪያው ሽማግሌ ልላክስ ውጪ ሲላት እንዲያውም እናቴንም ለማክበር ስል እሺ ብዬ ወዲያው በቃንም ማረጋችሁማ እንትን ነው ማለት ያለብኝ እናቴን ማስተዳደረው በዛ ስራ ስለሆነ አይባልም። እና ለሱም ማስቢለት ጥሩ አይደለም። አንቺም እግዚአብሔር ደግሞ ተተዳሩ ይስጥሽ። አዎ እንደዚሁ እንደዚሁ ልብ ይስጥሽና እንደሱ አግቢ እንደሱ ተኳይ። እሷም ያገባት ምሽትም ደግሞ እግዚአብሔር ይስጣት መልካም ሰውነት ፈጣሪ በጣም ወዳታለሁ ማርያምን። እና አሁንም ቢሆን እንደ ልጆቹ አርጋ ነው የምትይዛቸው ልጆቹን። አንቺ ብቻ ልብ ይስጥሽ ነውር ነው እንደዚህ አይባል። በጣም በአደባባይ ማሳጣት ማለት ምን ማለት ነው? አረዳም አላለ ምን አላለ አልካደ አልካደ አምኖ ተቀብሏል። ኦሬዲ ብር እየሰጠ ነው ብር እየሰጠ ነው። የግድ በአደባባይ ያሳወቀ መስጠት አለበት እንዴ ለልጆቹ? ልብስ ታለበሰ ምን ታለ? እኔ አሁን ሲናገር አንጀቴ ነው የሚለው። በጣም እውነት በጣም ብዙ እንደውም ይቅርታ አርግልኝ ደብቆልሻል ያንቺን ጉዳላ። ያው አላወራም ምክንያቱም እሱ ይልሽ ልክ ሁሌም ወደ ቤተክርስቲያን ስትቃረቢ ማየ ስለሰው ማውራትም ትፈራለሽ ምክንያቱም ሁላችንም ኃጢያተኞች ነን። የሁላችንም ኃጢያት ግንባራችን ላይ እኮ ቢጻፍ ማንንም ከማንንም ፊት ለፊት ቆሞ አያወራም ነበር። ጌታን ነው ምላችሁ። ግን እግዚአብሔር ኃያል መሆኑ ትልቅነቱ የሁላችንንም ገመና የሁላችንንም ኃጢያት ድብቅ አርጎልናል። ፊት ለፊት የሚታይ ነገር የለም። እሱ ራሱ ያቀዋል እኛና እሱ እናቀዋለን እንጂ ካልተናገር ነው ካፋችን አውጥተን ማንንም የማንንም ኃጢያት አያውቅም። ግን ልክ ስለሰው አለማውራት መቻል ሁዲፍ ጆብ ነው ዝም ማለት መቻል ለኔ ትልቅ ሰው ነው። በቃ ከን የምሬን ያከበርኩት ሚካኤልን ጥላውን ገሰሰ ሁዲፍ ጆብ ብሏል አለ። ብዙ ያመቀው ውስጡ ብዙ ታሪክ አለውና አንቺም ከዚህ መገንዘብ አለብሽ። የግድ እንዳንቺ እሱም በአደባባይ ማውራት አሁን ያንቺን እንደውም ደብቆልሻል። እኔ እንደዚህ እንዲሏት አልፈልግም እያለ ነው ያወራውና ልጆችሽንም ለልጆችሽም አሁን ጥሩ አባት ነው አፍሰጠች። እንደውም ሰው ለልጆቹ አሁን እንደውም አሁን ነው ትምርት ቤት እነሱ የሚሳቀቁት አሁን ነው። ይቅርታ አርግልኝና ድሮ ሳይሆን ሲያገባ ሳይሆን እንዴናትና አባትሽ እንደዚህ ናቸው እንደ የተባለች አሁን ነው ልጅቷ ኮንፊደንስ የምታጣው። አሁንም ለልጆችሽ ምክር ስጫቸው አባታችሁ ነው እንደዚህ ነው ደውሉለት አነጋግሩት እያልሽ ፍቅር ስጪው ለአባታቸው ፍቅር ስጫቸው እንዲወዱት አድርጊ። ይሄንን አንድ ወጥቷል ንፋስ ወሰደው እንጂ ምንም ትርጉም የለውም። አንቺ ግን አባ ልጆችሽን ታባታቸው ጋር አቀራርቢ መጥፎ መጥፎ ነገር አታውሪ። እባክሽ ልብ ይስጥሽና እሱም ተዳሩን ይኖርበትናት ያሳለፈው ሁሉ ብዙ መጥፎ ጊዜ ነው ያሳለፍኩት ብሎ አሁን ተመልሶ ወደ ራሱ ተመልሷል። እግዚአብሔር አሁንም ልቦናችሁን ይስጣችሁ። አዎ ለሁሉም ሰው ሰላም ፍቅር እንመኛለን። አዎ እንደዚህ ነው እንዴ ዝም ብሎ ነው ታዋቂ ስለሆነ ብቻ ሰው ማሳጣት ጥሩ አይደለም። ጥሩ አይደለም እውነት ነው። ይሄኔ አንድ ወጣጤ አድርጎት ቢሆን በዚህም ያክል ማንም ተጉዳይ አይጥፍ። ይሄኔ አንድ ዱርጌ ቢሆን እንዲተዋጣዋለች አትተዋጣው እውነት ነው። ብትተዋጣው ማንም እንደዚህ አይቀበለውም። ግን አሁን ይሄ እሱ ታዋቂ ስለሆነ እንደዚህ ስለሆነ እንደዚህ ማሳጣት እንጀራውን ለመዝጋት ነው የሚመስለው። ግን ተኖርሽ ኑረሽ አሁን ጭራሽ ሲያገባ ደግሞ እንደዚህ ማድረግ ጥሩ አይደለም። ምንም ቢሆን የልጆች አባት ነው እና ድሮም እንደው ማታ እንገናኛለን አብረን እናድራለን ጧት እንለያያለን አለ እንጂ አንድ ቀን ምሳ እራት በልተን አናውቅም ብሏል። ይሄ ማለት ፍቅር የለም ማለት ነው። ፍቅር ቢኖራችሁ ኖሮ እንደውም ፍቅር ባይኖር ቢኖርማ ፍቅር ቢኖር ምሳ በልቶ ጠጥቶ ምን ተብሎ ነው ምን ተቆማል? የሴሰኝነት መንፈስ ወይንም የሴሰኝነት የሚባለው መንፈስ ሁለታችንም ምን እንደሚባል ተዋጥቶቹ ነበር። አውና እንደዚያ ስለሆነ ይሄ አሁን በሱ ልትፈርድበታች ልጆችን አልኩ። ኦሬዲ ከዛ ላይፍ መውጣቱ ራሱ የሚያስመሰግን ነገር ነው። ደስ የሚለው ደግሞ ስለዛ ላይፍ ደብቆ ማያውቅም እንጂ ጌታን ካሌብም ላይ ሳይፉም ላይ ቀርቦ አውርቷል።
የነበረኝ ላይፍ ጥሩ አይደለም ብሏል። አንቺም እኮ ተናግረሻል በቃ ማለት ቦርም በመንም እሱም ሲፈልገኝ ይደውላል እኔም ሲፈልገው ይደውላል አይደለም እንዴ? እኔ ያሳፍረኛል ቅርሳርጉልኝ እንደ ሴት እንደውም ለወንድ ሲሆን ይቀላል መሰለኝ። ሰው ይሰሳታል ሴት ነን ሁላችንም ሴት ነን እንሰሳታለን። አንዴ ተሰሳት ከዚያ በኋላ ደግሞ ትታረሚያለሽ ሰብሰብ ታያለሽና አንድ ልጅ ደግሞ ጌጥ ነው በዚያ ላይ ደግሞ ጌጥ ነው አንድ ልጅ የተሰስተሽ ነው እንትን ያልሽው የራሽ ኑሮት ግን ድጋሚ ያን ያል ተፈርዶ ፍርድ ቤት ብዙ ቦታ ደርሰናል አለ። ከዛ በኋላ ምን ድጋሚ ፍቅር ተለለ ምን ያስፈልጋል? እኔ ፍቅር ተለለኝ እኔ አንድ ቀን አላሳደረው ማሩ ማተኝ እና ለዛ ብላ ነው ማየ 24 አመት ብቻን ያለችው ጋይስ እና 8 አመት ነው እኔ እንደ ጣጣ አይደለም እና ጥሩ አይደለም። አንዳንዴ አፍ ሲከፈት ጭንቅላት ይታያል የሚባለው ነገር እናነውና ልጅቷ ካወራዋም ከምንም የሆነ ነገር ስታወራው ሁላ ማለት ላይክ መልካም ሰው እንዳልሆነች ተረድቻለሁ። የእውነት ጌታ እንደዚያማ ሆና ነው ታዲያ እናቲቱም ቢሆን ብር ብቻ ነው የሚፈልጉት ጥሩ አይደለም ይኖር ነው አራ ብቻ ተንከስ ለሆነ በቃ እሱም እኮ ብርድ ላይ ተንከስቶ ያን እንደወጣ ነው ያን ድራማ ሰርቶ ብር የሚያመጣው እንዴ? ብቻ ለብር ብቻ ሲባል የራስሽን ነው ያቀለልሽው ራስሽን እየተዋረድሽው እንጂ እሱ እንደው ኮራ ብሎ ነው እሱ ስም አለው። አዎ ስም አለው ወደ እግዚአብሔር ተመልሷል የሚያከብረው ሃይማኖት አለው። አነጋገራቹ ራሱ በጣም ይለያያል። የእውነት እሱ የምታወራበት መንገድና እሱ የሚያወራበት መንገድ ይለያያል። እሱ ስለልጁ የገለጸበት መንገድና አንቺ ስለልጅሽ የገለጸበት መንገድ ይለያያልና ሁላችሁም እነታውን ተረዱት ፕሊስ ማ አትንጫጩ በእግዚአብሔር ማለት በወዶች ምንድነው የሚባለው መሰለሽ ማይ አንድ ውሃ የሞላው ጀሪካን ቢንካዋለልና ባዶ ጀሪካን ቢንካዋለል የትኛው ነው በደንብ የሚጮኸው? ባዶ ነው ባዶ ግውግውግውግው ያለ ነው ሄዶ ሁሉም ጭንቅላታችን ባዶ ሲሆን አፋችንም ለማረቅ በጣም ይቀለናል። እና ሁሉም ነገሮች ላይ እስኪ ባካችሁ ረጋ ብለን ከግራ ከቀኝ አመሳክረን ሰብ ነበርብሽ እንዴ ይሁን ምን እናገራው ይብል ለኮመንታተሮች ነው ይሄን ነገር መናገር የሚፈልገው ያ ያለፈው አለፈ ለወደፊቱም አትቸኩሉ አው ይሄኮ ቃቃጫዋ ታረጋችሁ ፍሪ በዚያን ጊዜ ጎረምሳ ነው አንቺም እንደዚህ አልከኝ ትችላለህ አብዛኛው ደፍ ያደርገው ነገር ነው አለፈ እሱ ደግሞ ፍቅር ተለለ ደግሞ አንድ ላይ መሆንም ስለማይችሉ አሁንና ከኔ በፊትም ትዳር ነበረው ምናምን አብሮ መኖር ወይንም ፍቅረኛ መያዝ ደግሞ ትዳር ማይሆን ኖር አይደለም። ሰው ከመከራል ላይፉ ላይ አንድ ማራተም አምስትም ፍቅረኛ ሊኖረው ይችላል ግን አምስቱም ትዳር ናቸው ማለት አይደለም። በቃ ፍቅረኞች ናቸው ከትዳር በፊት ትሞክራለሽ ከሚሆንሽን መቼም ታዲያ ዛሬ አይተሽ ኦ በቃ እንሶ ማግባት አለብኝ ተብሎ አይገባም። እንዴት ነው ጭንቅላታችንን እንትንም በለው እንጂ አይገባ መምንጠናናበት ጊዜ አለ የምንወስደው ጊዜ አለ ያንን ጊዜ በመናሳልፍ ጊዜ እንደም ፎቶዎች ይኖራሉ ከሚወደድ ሰው ጋር እኮ ለፎቶ ተነሻለሽ ናም እና ይሄ ነው ለማንኛውም ቪዲዮ እንዳይረሳ ነው አው በቃ እንደዚህ ነው ልጆቻችሁን ያሳድግላችሁ ሚካኤል ፈጣሪ ሚካኤልን ይወደም አው ሚካኤል ያሳድግለት ልጆቹን አልካደም እሱ በደንብ ነው የተንከባከባቸው አሁንም እየረዳቸው ነው አሁንም ይሁላብ ነው የምትበዩና እንዲያርሽ ማሳጣት ደብራለና ትደብራል እና ታደረክሽው ነገር ሁሉ ቆጠብ በይና አሁንም ለልጆቹ ጥሩ ነገር ያቸውና ሞራላቸው እንዲጎዳ አታድርጊያቸው አንቺ ማትበሳጭ አንቺም ገና ልጅ ትሆኝ ትችያለሽ አግቢ እሱም አታግባ ብሏል ስለዚህ ማግባት ነው ያለብሽ ለልጆችሽ ግን ያው ላባታቸው መጥፎ ነገር እንዳትነግሪያቸው የኋላ አንቺንም ቢሆን እሱንም ቢሆን ያው ጥለው አይጥሏቸው አይ ባይ ዘ ወይ ዘርዘር ነው ማለት አንቺ ምንም መጥፎ ነገር ብትነግሪያቸው የሆነ ሰዓት ላይ መገንዘብ የሚችሉበት እድሜ ላይ ስለሚደርሱ የዛኔ ነገሮችን ማዳመጥ ይችላሉ። ስለዚህ ጥሩ አይደለም። የዛሬ ቪዲዮአችን ይሄንን ይመስል ነበር። እኔና ማይ እንግዲህ ከብዙ መጥፋት በኋላ ደግሞ ወዲያው ነው ለቀም የሚያረጉ እንደምታያቸውና ተምትናገሩ ነገር ቆጠብ ይያልሽ ልጆችሽን ጥሩ ነገር መከሪያቸው ልብ ይስጥሽ ላንቺም ደግሞ እግዚአብሔር ያድልሽ ለሱ እንዳደለው ላንቺም ይስጥሽና አሜን። ሴት ነን ሁላችንም ሴት ነን እና እኔ አሁን 14 አመት አለሁ እንቁጭ 14 ብቻ 24 ነው በኔ እድሜ
ታመት ሙሉ ልሻይ አንድ ተማይረባ ሰው ሲሆን በቃ እቺ በግሯ ሳተር ነው ገና ድክ ድክ እንዳለች ነው በዚያ እንዶ ባንዲ ነው ቁርጥ ያሩክ ቁራጥር መጀመሰ ተማኝ ፍቅር ተለልሽ ከዚያ ሰው ይፍቅር ተለልሽ ባንዲ ነው መተው ያለብሽ እኔ ድጋሚ ያላደርኩምና አሁንም ለልጆች ጥሩ ጥሩ ነገር ነገርያቸው እንደዚህ ነበር አባታችሁ ጥሩ ነው ምናምን ይያሽ ስልክ ያስደውሽ ምናምን ተጠያዩቁ ይጠይቃቸው እሱ አልካደም ለምን ግዜም ደሞ እንትን ብሎ ደሞ ራሱን ችሎ እነዚህ በመድረሱ ያስደስተሻል እንጂ አደባባይ ማውጣት የለብሽም ይሄ ዛሬ ቪዲዮ ይሄን ይመስል ነበር ያለነው ጆሚክ ስፔሪንግ ላይ ነው ያቸው አዎ ያለነው ጆሚክ ስፔሪንግ ጋ ነው ላይክ ሼር ሰብስክራይብ ላይክ ሼር ስክራይብ ይታጉ ጠፋን በጣም ጠፋን የሚታያል መቻችሁ እንመጣለን ይሄን መጣለን እንደዚህ አልፈናል ዛሬ ብዙ ቪዲዮዎችን ሰራለን ብለን ነበር መብራት ጠፍቶ በእንቺ ሳምንቱን ቪዲዮ ሰርተን ላለመጥፋትን ሞክራለን ብለን ነበር መብራት ጠፋ አልተሳካም ግናውን ቪዲዮ ሰርተናል ቻው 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 እንወዳቸዋለን ያ ደህና ደሩ ባይ ጆሚክ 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 ስፓይር ጆሚክ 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 ጆሚክ